እሺ በዚህ ምሳሌ ደግሞ እየተጠየቅነው የ100ን ስኩዌር ሩት ወይም ደግሞ the square root of 100 ስንት እንደሆነ እንድናሰላ ነው። እዚህ ከዚህ በፊት በነበረን ቪዲዮ እንደተነጋገርነው ስኩዌር ሩት የሚነግረን ስኩዌር ሩት ውስጥ ያለው ቁጥር ምን ከምን ጋር ቢባዛ የትኛዎቹ ቁጥሮች እርስ በርሳቸው ቢባዙ ስኩዌር ሩት ውስጥ ያለውን ቁጥር ይነግረኛል ወይም ደግሞ የትኛውን ቁጥር በሁለት ባረባው ነው ስኩዌር ሩት ውስጥ ያለውን ቁጥር ማገኘው የሚለውን ነው የሚነግረን። ስለዚህ በዛ መሰረት አሁን የተጠየቅነው the square root of 100 ነው። የ100 ስኩዌር ሩት ነው የተጠየቅነው። ስለዚህ የትኛውን ቁጥር ነው እርስ በርሱ ባበዛው ወይም ደግሞ በሁለት ባረባው 100ን የሚሰጠኝ ብዬ ነው ማስበው። ለምሳሌ 8 ሊሆን ይችላል ይሆን አይችልም ምክንያቱም 8 ሲባዛ በ8 64 ነው 100 አይደለም። 9 ሊሆን ይችላል አይችልም ምክንያቱም 9 ሲባዛ በ9 81 ነው የሚሰጠኝ። 10 ሊሆን ይችላል ብዬ ሳስብ አዎ 10 ይሆናል ምክንያቱም 10 ሲባዛ በ10 የሚሰጠኝ 100 ነው። ስለዚህ መልሱ 10 ይሆናል ማለት ነው። ወይም ደግሞ በርቢ አጻጻፍ ስንጽፈው 10 ርቢ 2 ወይም 10 raised to 2 ወይም 10 square ይሄ ማለት 100 ነው። ስለዚህ ማለት root of 100 ወይም ደግሞ የ100 square root መልሱ 10 ይሆናል ማለት ነው።